እንዴት ከረማችሁ ወገኖች? ጌታ የተባረከ ይሁን። ዛሬም ደግሞ እግዚአብሔር እንደገና ስላገናኘን ጌታን እናመሰግናለን። ዛሬም የሰባኪው ምሳሌ ክፍል 2ን ይዤላችሁ ቀርቤያለሁ። ከትንሽ ደቂቃዎች በኋላ ጀምራለን። እንመዝሙር አብረን እንስማ። ጌታ የተባረከ ይሁን። ሰላም ሰላም ወደንቻችሁን ጋብዙ። ዛሬ ቀኑም የናንተ ነው። ሃሌሉያ። በተለይ ደግሞ ያላገባችሁና ያልተግባባችሁ ወጣቶች እናንተ ምክራለኝ ዛሬ። ሰላም ጌታ ይባርካችሁ። ሰላም ለእናንተ ይሁን። ግሩም መዝሙር። ጌታ ይባርካችሁ። ወደንቻችሁን ጋብዙ። ዛሬ ቀኑም ቃሉም የናንተ ነው። ሃሌሉያ። ስሙ የተባረከ ይሁን። እታችን ዘማሪ አስቴር አበበ፣ ጌታ ይባርክሽ። ዘመንሽ ላንቺ የለውጥ ለጠላትሽ ደግሞ የነውጥ ይሁን። እግዚአብሔር ይባርክሽ። ምድሪቱን የሞላ ግሩም መዝሙር ዘምረሻል። ክብር ለጌታ ይሁን። ሃሌሉያ። ዛሬ የማካፍለው ከሰባችሁ ምሳሌ ክፍል 2 ላይ የሰባችሁ ምሳሌ የሚለውን መጽሐፌን ማቅረብ ጀምሬያለሁ። የታተመው በ1994 ዓ.ም ነው እንደ ኢትዮጵያ አቆጣጠር እና አንደኛ እትሙ፣ ሁለተኛው እትም ደግሞ በ1998 ነው። እና አሁንም ድረስ እየታተመ ነው። በኢሳይያስ ማተሚያ ቤት ነው የሚታተመው። ጌታ ይባርካቸው። እንዴት እንደምታገኙ ወይም ከኢትዮጵያ ወዳጆቻችሁ እንዴት እንደሚልኩላችሁ እነግራችኋለሁ መጨረሻ ላይ። እዛ ኢትዮጵያ ያላችሁ ደግሞ እንዴት እንደምታገኙም ደግሞ እነግራችኋለሁ። ዛሬ የማቀርበው 2 ምሳሌዎችን ነው። ዋና ዓላማው ይሄ ጌታ ኢየሱስ በማቴዎስ ወንጌል 13 ላይ በብዙ ምሳሌ ነገራቸው ይላል። በምሳሌ ማስተማር ነገራችንን የሰው ልብ ላይ ነው የሚጥለው እንጂ መሬት ላይ አይወድቅም።
ስለዚህ ለአስተማሪዎች፣ በትምህርት ቤት ለምታስተምሩ አካዳሚካ ለአስተማሪዎች፣ በቤተክርስቲያን ለምታስተምሩ አገልጋዮች ለእናንተ እንዲጠቅማችሁ ነው። ምሳሌ ከየት ነው የምታገኘው ስትሉ እንዲጠቅማችሁ ነው። ምናልባት በምሳሌ ዙሪያ ይሄ እንግዲህ አንዱ መጽሐፍ ነው በሀገራችን ማለት ነው። እና ምሳሌ ስትፈልጉ ማንኛውንም ትምህርት ስታስተምሩ በካታጎሪ አስቀምጫለሁ፣ እዚያ ውስጥ ታገኛላችሁ። ዛሬ የሚቀርበው ምሳሌ ባላገቡ ወጣቶች ዙሪያ ነው። እና ሚስት አጣሁ ይላል ርዕሱ። በተለይ ሚስት አጣሁ፣ ባል አጣሁ፣ ለእኔ የሆነ የለም፣ ቤተ ክርስቲያን ውስጥ ለእኔ የሆነ የለም፣ ምራቁን የዋጠ የለም ለምትሉ ለሴቶችም ለወንዶችም ባል አጣሁ ለምትሉ አቋራጩን፣ አሟላጩን፣ አዳላጩን፣ አፈንጋጩን መንገድ ትታችሁ አማራጩን መንገድ ልትይዙ ጥሩ መንገድ ልትይዙ ለእናንተ ምክር ነው። አንዳንድ ወጣቶች ቢሮ የመጣው ፓስተር ደግሞ ምን ዋጋ አለው? ሴት ሞልቷል፣ ሚስት ግን የለም። ሴቶች የሚመጡና ምን ዋጋ አለው? ወንድ ሞልተዋል በምድሩ ላይ፣ ባል ግን ጠፋ ይላሉ። እንግዲህ በበዛበት ሴት ውስጥ ሚስትን የሚሰጥ በበዛው ዓለም ውስጥ ወንድ ውስጥ ባልን የሚሰጥ እግዚአብሔር ነው። ወደ እርሱ መጠጋት መልካም ነው። እና ዛሬ በጣም ግሩም የሆነ መልእክት ለእናንተ ይዤ ቀርቤያለሁ። ላላገባችሁና ላልተግባባችሁ፣ ምናልባትም ግራ ለተጋባችሁ፣ ሚስት አጣሁ። ሰባኪው ትዳር ያልመሰረቱ ወጣቶችን ሰብስበው እጮኛ እንዴት መያዝ እንዳለባቸው ሲያስተምሩ፣ ወጣቶች እጮኛ ስትመርጡ መመዘኛ ወይም ክራይቴሪያ አታብዙ። እግዚአብሔር የሚያስቀምጠው የመጀመሪያው መመዘኛ ክርስቲያን ከክርስቲያን ጋር መጋባት እንዳለበት ነው። ደግሞ ልብ በሉ፣ ፍጹም የሆነች ሴት ፍጹም የሆነ ባል አታገኙም። እንከን የሌለበት ሰው የለም፣ እንከን የሌለበት አምላክ እንጂ። ስለዚህም እንከን የሌለበት ሰው ከመፈለግ እንከን የሌለበትን አምላክ ይዞ እንከን ያልበዛበትን ሰው ማግኘት ጥሩ ነው የሚለውን ትምህርታቸውን ለማስረዳት የሚከተለውን ምሳሌ ተጠቀሙ። አንድ ወጣት ሳያገባ እድሜው ከወጣትነት ወደ ጎልማሳነት ገፋ። የቤተ ክርስቲያኑ መጋቢ ጠራውና፣ ለምንድን ነው የማታገባው? ስራ አለ፣ ቤት አለ፣ ኮንዶሚኒየም ቤት ደርሶሃል፣ ሁሉ ተሟልቶልሃል፣ ምንድነው ችግር ቢለው፣ ወጣቱ እንደዚህ ብሎ መለሰ። ክራይቴሪያን የምታሟላ አጣሁ ፓስተር፣ መመዘኛዬን የምታሟላልኝ አጣሁ አለው። እሺ እንጸልያለን ብሎ ተለያዩ። በሚቀጥለውም ዓመት አሁንም ጠየቀው። አሁንም እጮኛ አላገኘም፣ አላገኘውም። ምክንያቱስ? መመዘኛዬን የምታሟላልኝ አጣሁ። ዝም አለው ፓስተር። እንጸልያለን ብሎ በሶስተኛውም ዓመት አሁንስ ዘንድሮም አላገኘውም። ምክንያቱስ? መመዘኛዬን ክራይቴሪያን የምታሟላልኝ አጣሁ። ፓስተሩ ገርሞት እስቲ ቢሮ ፈልግሃለሁ ና አለው። እና ቢሮ ሄደ። እስቲ መመዘኛ ምንድን ነው? አንዳንድ ጊዜ መመዘኛንም እኮ መልሶ መመዘን ያስፈልጋል። እስቲ መመዘኛ ንገረኝ አለው። የወጣቱ መመዘኛ ከኤ እስከ ዜድ ድረስ በእንግሊዝኛ አልፋቤቲካሊ ኦርደር አስቀምጧል። ኤ አክቲቭ የሆነች፣ ቢ ቢዩቲፉል የሆነች፣ ሲ ክሪኤቲቭ የሆነች፣ ዲ ዲሴንት የሆነች፣ ኢ ኤክሰለንት የሆነች፣ ኤፍ ፋንታስቲክ የሆነች መኪና ያደርጋል፣ ጂ ጃንት የሆነች፣ ኤች ሃምብል የሆነች፣ አይ ኢኖሰንት የሆነች፣ ጄ ጀንትል የሆነች፣ ኬ ካይንድ የሆነች እያለ ሲቀጥል ፓስተሩ አቁም፣ አንተ ያሰፋው ቀሚስ ለየትኛውም ሴት አይሆንምና ዜድ ላይ ስትደርስ ዜሮ እንዳትወጣ እፈራለሁ አለው። አዎ ወገኖቼ፣ ባልና ሚስት የሚጋቡት እንከን በሌለው ሁኔታ አይደለም። እንከን የሌለውን እግዚአብሔርን ይዘው በእውነተኛ ፍቅር ተያይዘው ነው የሚገቡት። መመዘኛችሁን መልሳችሁ መዝኑ።
እንከን የሌለው አምላክ እንጂ እንከን የሌለው ሰው የለም። እውነተኛ ፍቅር ከእግዚአብሔር ዘንድ ነው የሚሰጠው። እውነተኛ ፍቅር አንድ የሚገርም ጥቅስ አለ ከመጽሐፍ ቅዱስ ምሳሌ 19:14 ቤትና ባለጠግነት ከአባቶች ዘንድ ይወረሳሉ፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት ይላል። ቤት፣ ባለጠግነት፣ ንብረት፣ መኪና፣ ቦታ ከአባትና ከእናት ይወረሳል፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት ይላል። እግዚአብሔር ተመሰገነ ይሁን። እግዚአብሔር ነው የሚሰጠው። አንድ ግጥም ለመግጠም ሞክሬያለሁኝ። እኔ አንዱ የኔ ስጦታ ግጥም መግጠም እችላለሁ። ግጥም መግጠም ብቻ ሳይሆን ማገጣጠም ሁሉ እችላለሁ። ስሙ የተባረከ። ስለዚህ ለወንዶችም ለሴቶችም የሚሆን ግጥም አለኝ ከመጽሐፍ ቅዱስ። ግጥሙ የተነሳው ከአንደኛ ቆሮንቶስ 9:15 ላይ ተነስቼ ነው ግጥሙ የተነሳው። አንደኛ ቆሮንቶስ 9:15 ይቅርታ 9:5 ላይ ምን ይላል? ሐዋርያ ጳውሎስ ስለ ጴጥሮስ ሲናገር ነው እንደዚህ አለ። እንደ ኬፋ እንደ ጴጥሮስ እህት ሚስታችንን ይዘን ልንዞር መብት የለንምን አለ። አንድ ሲከራከር ማለት ሲነጋገር እንደ ጴጥሮስ እህት ሚስታችን ይዘን መዞር አንችልምን አለ። እዛ ላይ የተናገረው ምንድነው? እህት ሚስታችን ይዘን መዞር አንችልም ወይ? አንዳንድ ወጣቶች ከዚህ ተነስተው ሳይሆን አይቀርም ጮኛቸውን ይዘው በከተማው የሚዞሩት። ስሙ፣ እውነተኛ ፍቅር ተያይዞ መዞር ሳይሆን ተያይዞ መኖር ነው። ዝም ብሎ በየካፌው በየስታርባክሱ በየሆቴሉ ተያይዞ መዞር ሳይሆን ተያይዞ መኖር ነው እውነተኛ ፍቅር ወጣቶች። እና ከዚህ ከአንደኛ ጴጥሮስ 9:5 ተነስተው መሰለኝ እንደ ጴጥሮስ እህት ሚስታችን ይዘን መዞር አንችልምን ከሚለው ምንድነው እዚህ ላይ ሌላ ትምህርት ያለው? እህት ሚስታችንን ይላል። ሚስት ሚስት ከመሆኗ በፊት እህት መሆን አለባት። ባል ባል ከመሆኑ በፊት ወንድም መሆን አለበት። ከወንድም የተነሳ ባል ይዘልቃል፣ ከእህትነት የተነሳ ሚስት ይዘልቃል። አለበለዚያ ችግር ይፈጠራል። አለበለዚያ ችግር ይፈጠራል። ስለዚህ እህት ሚስታችንን መጀመሪያ እህት ሁኑ። እህትነትን ጀምሮ በኳየር በቤተ ክርስቲያን በአገልግሎት እህት እና ወንድም ሁኑ። ወንድምና እህት ሁኑ። ወንድምና እህቱ ሲዳብር ከዛ ደግሞ ወደ ጮኝነት ጥያቄ ይመጣል እና እሱ ጥሩ ነው። ስለዚህ በዚህ ተነስቼ ግጥሙን ላነብላችሁ ነው ለወንዶች ያለ ግጥም ከአንደኛ ቆሮንቶስ 9:5 ላይ ተነስቼ ለወንዶች የገጠምኩትን ስሙ። ወንድሞች ስሙ። ወንድም ወንድም መጀመሪያ ከዚያ እህት። ስለዚህ ስሙ፣ እህት ሚስት ስጠኝ ይላል ለወንድሞች። እህት ሚስታችንን እንዳለ ጳውሎስ ከሚስትነት በፊት እህትነት ይውረስ፣ በዚያ ላይ ተነስተን እንሂድ ትዳር ድረስ በሞኝ በምኞት ፈረስ ከቶ እንመላለስ። የምትለግሰኝን የፍቅር ሰፋፉን ስጠኝ አሰለፉን፣ የምትወድልኝ ከኔ ጋር ዘመዴን ስጠኝ እኔን ዘውዴን፣ የምትናገረኝ እውነቱን እውነቱን ስጠኝ ጫልቱን፣ በትንሽ ትልቁ ልቤን የማታወልቅ ስጠኝ አመለ ወርቅ፣ አሰለፉ ዘውዴ ጫልቱ አመለ ወርቅ እያልኩ ከራሴ ጋር እንደው ከመጨነቅ ለእኔ የምትሆነውን አንተ ስለምታውቅ በአንተ ላይ ልታመን የኔ ነገር ይለቅ። እህት ሚስት ስጠኝ አንተ ነው የምታውቅ አንተ ነው የምታውቅ። በየሚዲያ ውስጥ የማገኛት መስሎኝ ከነፍስ ከስጋዬ እየተሟገትኩኝ ሰው ለሰው ሞጋቾች ወላፈን እያልኩኝ ወላፈኑ በላኝ፣ ዘመን ዘመን እያልኩ ዘመኔን ጨረስኩኝ። በቀናት መካከል ልቤ እንዳያዝንብኝ አንተው ከመዝገብ አስተዋይ ሚስት ስጠኝ እህት ሚስት ስጠኝ። ለሀገሯ ለሕዝቧ እንዳስቴር የሆነች በእምነቷ ጉዳይ ላይ የማታመቻምች ለባሏ በፍቅር ሁሌም የምትመች እንደ እናቷ ሔዋን ያልሆነች አሳሳች ጌታዬ የምትል ጌታዋን ያወቀች ለባሏ ተገዢ ሁሌም ሳትሰለች እህት ሚስት ስጠኝ እንደ ሳራ ያለች እንደ ሳራ ያለች
ይህን እመኝላችኋለሁ ለወንድሞች። ለእህቶች ደግሞ ያለኝን ግጥም አቀርባለሁኝ ለእህቶች። ምክንያቱም በአንደኛ ቆሮንቶስ 9:5 ተነስቼ ባል ከምፈለግሽ በፊት ወንድም ፈልጊ፣ ወንድም ፈልጊ እንጂ ወንድ አትፈልጊ። ከወንድ ውስጥ ወንድም ፈልጊ፣ ከወንድ ውስጥ ወንድም ፈልጊ። ሶስት አይነት ወንድሞች አሉ። የጴጥሮስ ወንድሞች 11ዱም ግማሽ ወንድሞች ናቸው። በአባት ነው የሚገናኙት እንጂ በእናት አይገናኙም። ግማሽ ወንድሞች ይባላሉ። በአባት ነው የሚገናኙት፣ በእናት አይገናኙም። ስለዚህ ሶስት አይነት ወንድሞች አሉ። ግማሽ ወንድሞች አሉ፣ ገማሽ ወንድሞች አሉ፣ ደራሽ ወንድሞች አሉ። ሶስት አይነት ወንድሞች። ገማሽ አለ፣ ቸርቹን ገምሶ የሚሄድ፣ ቤቱን ገምሶ የሚሄድ፣ ሁሉን ገምሶ የሚሄድ ገማሽ የሚባል ወንድም አለ። ስሙ ወንድም ነው ግን ገማሽ ነው። ግማሽ ደግሞ አለ፣ ደግሞ ደራሽ አለ፣ በክፉ ቀን የሚደርስ። ስለዚህ ይሄ ደራሹን መፈለግ ይቻላል። ደራሽ ወንድም። እሺ፣ ለወንድሞች ያለኝ ግጥም ወንድም አዳም ስጠኝ። ይቅርታ፣ ለእህቶች ከሚስትነት በፊት እህትነት ይቅደም፣ ከባልነት በፊት ወንድምነት ይቅደም። ቅደም ተከተሉ ይግባ ወንድም አዳም፣ በደስታ እንድንኖር ሁሌም ለዘላለም። የባህል መመዘኛ ውጫዊ አካሉ አይደል ወንድነቱ፣ ከልብ የሚወደኝ ከውስጥ ከአንጀቱ። በኋላ የማይከዳይ በገንዘብ በእምነቱ፣ የማይሸነግለኝ ባፉ ባንደበቱ፣ አንተን የሚፈራ በውስጥ ማንነቱ። ወንድም አዳም ስጠኝ የሚኖር በእምነቱ፣ ስወጣ ስገባ የሚያሽሞነሙነኝ፣ ስሜን አቆላንቶ የኔ ቆንጆ የሚለኝ። ወንድምነቱን ሳላይ ወንድነቱ ስቦኝ፣ ከፈቃድ ውጭ ሆኜ እንዳልገኝ። ከልቡ የሚወደኝ ወንድም አዳም ስጠኝ፣ ልቤ ከወደደው በወንድምነቱ። እቀጥላለሁኝ ወደ ጮኝነቱ፣ አገባዋለሁኝ በወግ በስርዓቱ፣ እስከ ሞት ድረስ ልሆን ሚስት እህቱ። ወንድም አዳም ስጠኝ አንተው ባለቤቱ፣ አንተው ባለቤቱ። ቤትና ባለጠግነት ከእግዚአብሔር ዘንድ ይወረሳል። አስተዋይ ሚስት ግን ይቅርታ፣ ቤትና ባለጠግነት ከአባቶች ይወረሳል። አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት። እግዚአብሔር ያንን ያድርግልን። ይሄ ነው ትልቁ ነገር። እውነተኛ ፍቅር ስለ አንድ ሰው ማሰብ እንጂ ሺህ ሰው መሰብሰብ አይደለም። ሺህ ሰው መሰብሰብ አይደለም። በየቦታው እጮኛ የሚጠይቁ አሉ። በየቦታው ድሮ ትምህርት ቤት ጠይቆ ያቆማል። ሲመረቅ ስራ ሄዶ ደግሞ ከዩኒቨርሲቲ ወጥቶ ሌላ ስራ ሄዶ አገር ሲሰራ ደግሞ እጮኝነት ይጀምራል፣ ያቆማል። ምክንያቱም በራሱ ነው የሚሄደው ወይም በራሷ ነው የምትሄደው። ከዛ ደግሞ አገር ሲቀይር ደግሞ እዛ ሄደበት አገር ሌላ አገር ደግሞ እጮኝነት ይጀምራል፣ ያቆማል። ሌላ ስቴት ሲሄድ እጮኝነት ይጀምራል፣ ያቆማል። በየሀገሩ ጀምረ አሁን አንተ ብትሞት ምን ተብሎ ነው የሚለቀሰው? ጅምሩ ጀምረ ሳትፈጽመው ሞት። ከእንደዚህ አይነት የለቅሶ ሁኔታ እግዚአብሔር ይጠብቅ። የጀመርከውን ፈጽም። እነሆ ክርስትና መኖር ነው። ዝም ብሎ ወዲያ ወዲህ ማለት አይደለም፣ መረጋጋት ነው። እውነተኛ ፍቅር ስለ አንድ ሰው ማሰብ እንጂ ሺህ ሰው መሰብሰብ አይደለም። ትምህርት ቤት ምርጫ ሲቀርብልን እኮ ከኤ እስከ ቢ እስከ ዲ ድረስ ኤ ቢ ሲ ዲ አንዱን አጥቁር፣ ማትሪካውን ስንፈተን አንዱን አጥቁር ነው የሚባለው። አንዱን ነው የምታጠቁር፣ ወይ ኤን ታጠቁራለ፣ ወይ ቢን ታጠቁራለ፣ ወይ ሲን ታጠቁራለ። አንዱን ነው እንጂ አራቱንም ብታጠቁር ኤንም አይክፋሽ፣ ቢንም አይክፋሽ፣ ሲንም አይክፋሽ፣ አየለችም አይክፋሽ፣ አለሚቱም አይክፋሽ፣ ሜሮንም አይክፋሽ፣ ሁሉም ብታጠቁር ክሬዚ ነው የሚል የሚያርመው ሰውዬ። ሁሉን አታጥቁር፣ አንድ ሰው ላይ አተኩር። ሁሉን አታጥቁሪ፣ አንድ ሰው ላይ አተኩሪ። እቴ ታምር ነሽ፣ ታምር እንድታይ በሕይወትሽ አንድ ሰው ላይ አተኩሪ። እውነተኛ ፍቅር ስለ አንድ ሰው ማሰብ እንጂ ሺ ሰው መሰብሰብ አይደለም። ጅምሩ። ስለዚህ ጅምራችሁን አጠናቁ። አንድ ሰው ላይ ማሰብ። የኔ ሀገር ሰው እጮኛውን ገበያ ቀጠረና እና በቃ ገበያ ነው የሚቀጠረው። እዚህ ገባኤ ትርትሪያ ገባኤ ይባላል። እና ትርትሪያ ገባኤ ወይም አዳጓ ገባኤ፣ እነሆ ቅዳሜ በዚህ ፀሐዩ በረድ ሲል እንገናኝ ይላል። እና በቃ እዛ ተቀጣጥረው
ቢያይ አትመጣም፣ ቢያይ አትመጣም እና እንደዚህ ብሎ ገጠመ ይባላል። ትመጫለሽ ብዬ መንገዱን አላምነው፣ የሚመላለሰው አህያን አላምነው ብሎ ገጠመ። ሰው እኮ ከአህዮችና ከላም ጋር የሚነዳ ሰው አለ፣ ግን ሰውንም አንድ ላይ አህያና ላም አድርጎ ለእኔ ሰው ማለት አንቺ ብቻ ነሽ አለ። እኔ አገር ሰው አንቺ ብቻ ነሽ፣ ሌላው ጠቅላላ አህያና ላም ነው የሚመላለሰው አለ። እውነተኛ ፍቅር ስለ አንድ ሰው ማሰብ እንጂ ሺህ ሰው መሰብሰብ አይደለም፣ ሺህ ሰው መሰብሰብ አይደለም። ስለዚህ እውነተኛ ፍቅር እንዲኖረን ይተርዳል። ሁለተኛው አንቺን አላገባም የሚል ነው። ሰባኪው ለአቅመ አዳም የደረሱ ወጣቶችን ሁሉ ሰብስበው በቤተክርስቲያናቸው እንዲህ እያሉ የጋብቻ ትምህርት ማስተማር ጀመሩ። ወጣቶች ራሳችሁን በንጽህናና በቅድስና ጠብቃችሁ እግዚአብሔር በሚፈቅደው መንገድ እጮኛ መርጣችሁ እንደ ቃሉ ክቡር የሆነውን ትዳር መመስረት አለባችሁ። ታዲያ እጮኛ ስትመርጡ በውስጧ ወይም በውስጡ ፈሪሃ እግዚአብሔር መኖር አረጋግጡ እንጂ በሚረግፈውና በሚከዳው የውጭ ማንነት ወይም መልክ ላይ ብቻ አታተኩሩ። በውስጥ ልብ ለልብ የተዋደደ እስከ ህይወት ፍጻሜ ይዘልቃል። በውጭም በመልክ ብቻ የተዋደደ መልክና ውበት ሲከዳ እርሱም አብሮ ይከዳል፣ ፍቅሩ ውጫዊ ነውና የሚለውን ትምህርታቸውን ለማስረገጥ በምሳሌ የሚከተለው ምሳሌ ተጠቀሙ። አንድ ወጣት የአንዲት ልጅ አይኗን ወደደና ለትዳር ጠየቃት። እርሷም እሺ ብላው አብረው ቀጠሉ። አንድ ቀን ሽርሽር ቦታ ሄደው ዋና እየዋኙ ሳለ ውሃ ውስጥ የተደበቀ ብረት አይኗን ይመታውና አንድ አይኗ ይፈሳል። በዚህ ጊዜ ብዙ ከቆዩና ከዳነች በኋላ በዚህ ጊዜ አንድ ቀን የምነግርሽ ነገር አለኝና ቶሎ ብለሽ ነይ ብሎ ጠራት እና በኋላ እሷም በጉጉት ስለምትወደው በቀጠራት ቦታ ተገኝታ ቀድማ ተገኝታ ጠበቀችው። ከዛም በኋላ ተገናኙ። ምንድን ነው እነግርሻለሁ በአስቸኳይ ነኝ ያልከኝ? እስቲ ንገረኝ አለችው ጓጉታ። ስለ ሰርጋችን እንድናወራ ነው ወይስ ደግሞ ስለ ቬሎ ስለምለብሰው ቬሎ ነው ወይስ ስለ ሚዜዎቻችን ነው? ስለምንድን ነው የምትነግረኝ ስትለው እሱ እንደዚህ ያለ፣ አይደለም የምነግርሽ ይሄ ነው፣ ከዚህ በኋላ አንቺን አላገባም። ምክንያቱም አይንሽ ስለጠፋ በአደጋ ምክንያት የዛች የአይነ ስውሯ ባል መባል አልፈልግም አላት። ወገኖቼ ወዳጅ በዘመኑ ሁሉ ይወዳል። ምሳሌ 17:17 ፍቅራችን በእውነተኛ ፍቅር እንጂ በሚፈርሰውና በሚጠፋው አካል ብቻ አንመስረት። የምናገባው አይኗን ወይም ጸጉሯን ወይም ደግሞ አካሏን ሳይሆን ማንነቷን ነው፣ እሷን ነው። ጠቅላላ በፍቅር የተያዝነው ከእሷ ጋር ነው። ወይም አፍንጫዋን ወይም ደግሞ አካሏን አይደለም። የእግዚአብሔር አምሳል የሆነውን ክቡር የሰው ልጅ ነው የምንወደው። ክርስቶስ ደሙን ያፈሰሰላት፣ ክርስቶስ ደሙን ያፈሰሰለትን ሰው ነው የምንወደው። የእግዚአብሔር አምሳል የሆነውን ክቡር ሰው ነው የምንወደው። ስለዚህ በእውነት እንዋደድ፣ በእውነት ላይ እንመስረት። እውነተኛ ፍቅር አይወርድም፣ አያዋርድም። እውነተኛ ፍቅር ዋጋ ይከፍላል እንጂ ዋጋ አያስከፍልም። እውነተኛ ፍቅር ይጠብቃል እንጂ አያጣብቅም። እውነተኛ ፍቅር ራሱን አሳልፎ ይሰጣል እንጂ ሌላውን አያሳጣም፣ ሌላውን አይጎዳም። ስለዚህ እውነተኛ ፍቅር በውስጥ ማንነት ላይ ነው መሆን ያለበት። በመልክ ከሆነ መልክ ረጋፊ ነው፣ አካል ረጋፊ ነው። አንዳንዶቹ ጸጉሯን ወዳለሁ ይላሉ። ጮኛሞችን ሳነጋግር እኔ ምኗን ነው የወደድከው ስል ወንዱ ልጅ ጸጉሯን ፓስተር ይላል። ተሞኝተሃል፣ ምክንያቱም ጸጉር አብሮ አይኖርም። ደግሞ በዚህ ጊዜ የትኛውን ጸጉር ነው የምትወደው? የራሷ ጸጉር ይሆን የመንግስት ጸጉር ይሆን በምን ታውቃለህ? እድሜ ለሂውማን ሄር በምን ታውቃለህ? ስለዚህም ጸጉሯን አይደለም። ጸጉሯን ብትወድ አንድ ቀን ወደፊት ተጋብታችሁ ኪችን ውስጥ ስራ ስትሰራ ቡታጋዝ ፈንድቶ ጸጉሯን ቢበላት ጃንሜዳ ቢሆን ፍቅር ቀነሰ ማለት ነው። ጸጉር ላይ አይደለም መመስረት ያለበት፣ የሰው ማንነቱ ላይ ነው መመስረት ያለበት። ጸጉር ላይ አይደለም። አንዳንዶቹ ድሮ ድሮ ወገቧ 8 ቁጥር የሆነ ይላሉ። አሁን ዘንድሮ 8 ቁጥር ጠፍቷል። 32ም ትግባ የኔ ወንድም። በዚህ በጃንክ ፉድ እውነተኛ ፍቅር ይኑርህ። እውነተኛ ፍቅር ነው ዋናው ነገር። እውነተኛ ፍቅር አይወርድም፣
አያዋርድም። እውነተኛ ፍቅር ዋጋ ይከፍላል እንጂ ዋጋ አያስከፍልም። እውነተኛ ፍቅር ሁኔታን አይቶ አይለወጥም፣ አያናውጥም። እውነተኛ ፍቅር እስከ ሞት ድረስ አብሮ ይሄዳል። ትዳር እስከ ሞት እንጂ እስከ ምቾት አይደለም። እውነተኛ ፍቅር አብሮ ይዘልቃል። በእውነተኛ ፍቅር የእግዚአብሔርን ባህር ይዘን እውነተኛ ፍቅር የእግዚአብሔር ነውና እርስ በርሳችን ተዋደን ዘመናችን እንድንጨርስ ጌታ ይርዳን። ደግሞ አንድ ነገር መናገር እፈልጋለሁ። ፍቅር ማለት ምን ማለት ነው? ፍቅር ማለት በእንግሊዝኛ ለማንበብ ሞክሬያለሁ። ይሄ ትሩ ላቭ የሚለውን ትሩ ላቭ ማለት ትረስት፣ ሮማንስ፣ አንደርስታንዲንግ፣ ኤግዛይትመንት፣ ሊስኒንግ፣ ኦቨርከም፣ ቫሉየብል እንዲሁም ደግሞ ኤቭሪቲንግ ማለት ነው። ትሩ ላቭ ቲ ማለት ትረስት ማለት ነው። አር ማለት ሮማንስ እውነተኛ ፍቅር፣ ዩ አንደርስታንዲንግ፣ ኢ ኤግዛይትመንት፣ ኤል ሊስኒንግ ኦቨርከም ማድረግ ነገሮችን አብሮ ማሸነፍ፣ እነሆ ዩም ቫሉየብል የሆነ ይቅርታ፣ ቪ ቫሉየብል የሆነ፣ ኢ ኤቭሪቲንግ ሁለ ነገሯን ትወዳለህ፣ ሁሉን ትወጃለች። ይህ እንግዲህ ወደ አማርኛ ሲመለስ በሁሉ መተማመን፣ በሁሉ በመተማመን፣ በመዋደድ፣ በመግባባት፣ በመደናነቅ አሸንፎ የሚዘልቅ ማለት ነው። እስከ መጨረሻ የሚዘልቅ ማለት ነው። መልካም ባል ከመፈለግ በፊት መልካም ሰው ሁን። መልካም ሚስት ይቅርታ፣ መልካም ባል ከመፈለግሽ በፊት መልካም ሴት ሁኚ። መልካም ሚስት ከመፈለግ በፊት መልካም ባል ሁን። መልካም ባልና ሚስት ለማግኘት ወደ መልካሙ ጌታ መጠጋት ያስፈልጋል። ወደ መልካሙ ጌታ መጠጋት። የሰባኪው ምሳሌ ክፍል ሁለት አበቃ። በሚቀጥለው ጊዜ እስከምንገናኝ ደህና ሁኑ። ሼርና ሰብስክራይብ ማድረግ አትርሱ። ሁላችንም ወዳችኋለሁ። ተባረኩም።